ሰላም፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። በዚህኛው ቪዲዮ በፍጹም መመገብ የሌለብን የተለያዩ የምግብ አይነቶችን ነው ማሳያችሁ። እነዚህ ምግቦች በውስጣቸው የተለያዩ ኬሚካሎችን ይዘዋል። እነዚህ ኬሚካሎች ደግሞ ጤናችንን ከመጉዳት ጀምሮ እንዲሁም እስከ ሞት ድረስ ሊያደርሱን የሚችሉ ኬሚካሎችን ነው በውስጣቸው የያዙት። እነዚህ ኬሚካሎች ፋብሪካ ደረጃ የተቀነባበሩ፣ ስኳር መጠናቸው በጣም ከፍተኛ የሆነ እንዲሁም ሃይድሮጅን የሚባል ነገር በውስጣቸው የያዙ ናቸው። እነዚህ ነገሮች ለጤናችን ቢሆን ለሰውነታችንም አላስፈላጊ ነገሮች ናቸው። ሃይ ፍሩክቶስ ኮርን ስረፕ እና ሃይድሮጅኔትድ ኦይል ናቸው። ሃይ ፍሩክቶስ ኮርን ስረፕ የሚሰራው ከኮርን ነው፣ ከበቆሎ ማለት ነው። ለማጣፈጫነት የሚጠቀሙት ነው። ከስኳር በጣም ዋጋውም ስለሚቀንስ በጣም በብዛት የተለያዩ ሶዳ ላይ፣ ሲሪያሎች ላይ፣ ጁሶች ላይ፣ እነዚህ ከረሜላዎች ላይ በጣም ይጠቀሟቸዋል። የስኳር መጠናቸውም ከፍተኛ ነው እንዳልኳችሁ። እነዚህ ደግሞ ለኦቢሲቲ በጣም ከፍተኛ ለሆነ ውፍረት፣ እንዲሁም የስኳር መጠናችን በጣም ከፍ እንዲል፣ የኮሌስትሮል ሌቭላችንን በጣም ከፍ እንዲል ብሎም ደግሞ ለካንሰር እንድንጋለጥ ይዳርጉናል ማለት ነው። ሰውነታችንም ባዕድ ነገር ስለሆነ እነሱን ለመፍጨት በጣም ረጅም ጊዜ ወስድበታል። በዛ ፕሮሰስ ስናልፍ ደግሞ ያው የሚጎዱ የሰውነት ክፍሎቻችን ይኖራሉ። እነዚህ መሀል ኩላሊታችን፣ ጉበታችን በጣም ስራ ስለሚበዛባቸው እነዚህ ለማጣራት የመጎዳት ባህሪ ይኖራቸዋል ማለት ነው። በተለያዩ ነገሮች ላይ እናገኛቸዋለን እንዳልኳችሁ። እዚህ ላይም እንደምታዩት የተለያዩ ቁርስ ላይ የምንጠቀምባቸው ጁሶች ላይ፣ ሲሪያሎች ላይ እንደዚህ የተለያዩ አርቲፊሻል ከለር ያላቸው እነዚህ ጄሊ ከረሜላዎች በተለይ ልጆች የሚወዷቸው ነገሮች ላይ ነው በአብዛኛው የሚሆኑት። እነዚህ ኮርን ስረፕ ደግሞ ጣፋጭነታቸው በጣም አዲክቲቭ ናቸው። በጣም ሱሰኛ እንድንሆን የሚያደርጉን ቶሎ ቶሎ እነሱን እንድንፈልግ ሰውነታችን በጣም እንዲለምዳቸው ሆኖ ነው የሚሰሩት። እነዚህን ደግሞ እንዴት ነው ማወቅ የምንችለው? ኢንግሪዲያንታቸው ላይ ከኋላ የተጻፈው ኢንግሪዲያንት ሊስት ላይ ማየት ይኖርብናል ሁልጊዜም ከመግዛታችን በፊት። በአብዛኛው ኢንግሪዲያንት ብሎ መጀመሪያ የሚጻፈው ሹገር የሚሆን ወተር ወይ ኮርን ስረፕ እነሱ ናቸው ማለት ነው። በአብዛኛው እዛ ምግብ ውስጥ የተጨመረበት ለመስራት መጀመሪያ የምናገኘውን ነገር መጠኑ እሱ ነው ከፍተኛው ማለት ነው። ሌላው እንደዚህ ፒናት በተር ስንገዛ ስኳር የተጨመረበት ፓልም ኦይል የተጨመረበትን አይተን አለመግዛት ይኖርብናል። እንደዚህ ጃም ስትሮበሪም ላይ አሉ እነዚህ ሃይ ፍሩክቶስ ኮርን ስረፕ እንዳልኳችሁ ማጣፈጫ ናቸው። ስኳር ከመጠቀም ፋብሪካዎቹ እነዚህ ርካሽ ስለሆኑ እነሱን የሚጠቀሙት በጣም ፕሮሰስድ የሆኑ ናቸው። ሌላው ደግሞ እንደዚህ ቲማቲም ስንገዛ እኔም በጣም እጠቀም ነበር እንደዚህ የቆርቆሮ ቲማቲም ባለማወቅ። አሁን ግን ያው ካወቅኩኝ በኋላ ተቀይሬ እንደዚህ በብርጭቆ ወይም በጠርሙስ ያሉትን ነው የምገዛው። ኦርጋኒክ መሆኑ ብቻ ሳይሆን ችግሩ ከቆርቆሮ ነው። ቆርቆሮ የሚጠቀሙት ፒቢኤ የሚባል ኬሚካል አለው። እነሱ ደግሞ ከቲማቲሙ ጋር ሲገናኝ ካንሰር የማውጣት ባህሪ ያለው እንዲሁም የተለያዩ በሽታዎችን ያመጡብናል። ያው በብራችን እየገዛን በሽታ ላይ መውደቅ የለብንም። በተቻለ መጠን እነዚህን ኢንግሪዲያንት ሊስቶች ላይ ሃይ ፍሩክቶስ ኮርን ስረፕ እና ሃይድሮጅኔትድ ኦይል ያላቸውን ነገሮች በፍጹም አንጠቀም። እዚህ ጋር እንደምታዩት የተለያዩ ነገሮች ላይ እንደዚህ ማጣፈጫ ሲረፖች ላይ ራሱ የመጀመሪያ ሊስቱ እንዳያችሁት ኮርን ስረፕ ነው። እዚህ ላይ በጣም ገዳይ ነገሮች ናቸው። ሰውነታችን እንዳልኳችሁ ባዕድ ስለሆነ ስለማያውቃቸው በጣም ረጅም ጊዜ ይወስድበታል ከሰውነታችን ለማውጣት። ያ ደግሞ በሚሆን ሰዓት በጣም ከፍተኛ የሆነ ኪሎ እንጨምራለን፣ ዌይት ጌን እናደርጋለን። እነዚህ ደግሞ የተለያዩ የስጋ አይነቶች ናቸው። በቢፍም ሊሆን ይችላል ወይ በቺክን እንደዚህ በቋሊማ ወይም ምንድን ነው በሃት ዶግ ተደርገው ይሰራሉ። በፋብሪካ ደረጃ ፕሮሰስድ ናቸው። እነዚህም የተለያዩ ኬሚካሎች ናቸው እነዚህ የሚጨመርባቸው። በፍጹም ገዝተን ለራሳችንም ለልጆቻችንም ባንጠቀመው ብዬ መክራችኋለሁ። እንደዚህ የሰላጣ ድሬሲንጎችም ላይ የተለያዩ ስኳሮች አላቸው። እነዚህ በተለይ በጣም በቀላሉ ቤታችን ልንሰራቸው የምንችላቸው ነገሮች ናቸው። ሌላው እኔ የምጠቀም ነበረ
ባለማወቅ ነው። ይህንንም ቬጅቴብል ኦይል፣ ኮኖላ ኦይል በፍጹም መጠቀም የለብንም። እነዚህም የትኛውም ቬጅቴብል ዞር ብለን ካሰብ ነው ኦይል የሚወጣው የለም። ስለዚህ በፋብሪካ ደረጃ ፕሮሰስድ ናቸው። ፕሮሰስ ሲደረግ ደግሞ ብዙ ኬሚካል ተጨምሮበታል። ኮካኮላም ኮርንስረፕ አለው። ማርጋሪንም ከቬጅቴብል ኦይል ነው የሚሰራው፣ እሱም በጣም ፕሮሰስድ ነው። እነዚህ በጣም የካንሰር ዋነኛ ምንጮች ናቸው። እነዚህን የተለያዩ ምግቦችን ለዛሬ አካፍያችኋለሁ። ሌላ ጊዜ ደግሞ በሌላ ቪዲዮ የተለያዩ ነገሮችን ላካፍላችሁ እችላለሁኝ። እንደዚህ የምግብ አይነቶችን ለጤናችን ጎጂም ጠቃሚዎችን እንደወደዳችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ሁላችሁም ባላችሁበት ሰላም ሁኑ። ከወደዳችሁት ላይክ፣ ኮመንት፣ ሼር በማድረግ አብራችሁኝ ሁኑ። አዲስ ከሆናችሁ ሰብስክራይብ አድርጉ። ስለ ጊዜያችሁ እጅግ አድርጌ አመሰግናለሁ። ጤናን እመኝላችኋለሁ።